የብሪታንያ የውጭ ጉዳይ ሚኒስቴር ኢትዮጵያን ጎበኘ። የአቶ አንዳርጋቸው ቤተሰቦች ጉብኝቱ አንዳርጋቸውን በተመለከተ አንድ ለውጥ ያመጣል ብለው ጠብቀዋል። የተባበሩት መንግስታት የሆሎኮስት ሰለባ የሆኑትን 6 ሚሊዮን ጁዎች አስታወሰ። የኖርዌይ መንግስት ሴክሬታሪ ኢትዮጵያን ጎበኙ። የሚሉትንና ሌሎችን ዜናዎች ይያላችሁ ቀርብ ያለው ይህ የኢትዮ ኖርዌይ ቲቪ ሳምንታዊ የዜና ፕሮግራም ነው። ዜናውን ማቀርብላችሁ ሽፈራው አበበ ነኝ። ተከታተሉ። የብሪታንያ የውጭ ጉዳይ ሚኒስቴር ኢትዮጵያን ጎበኘ። ያቶ አንዳርጋቸው ቤተሰቦች ጉብኝቱ አንዳርጋቸውን በተመለከተ አንድ ለውጥ ያመጣል ብለው ጠብቀዋል። በብዙ ሚሊዮን የሚቆጠር ፓውንድ በብድርና እርዳታ ከብሪታንያ መንግስት የሚቀበለው የኢትዮጵያ መንግስት ስለ አንዳርጋቸው ጽጌ የቀረበለትን ጥያቄ ጆሮ ዳባ ልበስ እንዳለ ነው። ጃንዋሪ 27 2016 ወደ አዲስ አበባ የተጓዘው የብሪታንያ የውጭ ጉዳይ ሚኒስቴር ተወካይ ቡድን በጉዳዩ ዙሪያ አንዳች ለውጥ ያመጣል ብለው ያቶ አንዳርጋቸው ቤተሰቦች እየተጠበቁ ነው። አይቲቪ ስለ አባቷ የጠየቃት ህፃን ምናቤ አንዳርጋቸው በጣም የሚያናድድና ለማመን የሚከብድ ነው ብላለች። ምናቤ እንባዋ መንታ ሆኖ እየወረደ ነው የተናገረችው። የብሪታንያ የውጭ ጉዳይ ሚኒስቴር 20 ጊዜ መሞከሩን ለአይቲቪ አስረድቷል። ይሁን እንጂ ምንም አይነት ፍንጭ አለማግኘቱን ዘግቧል። ዜናው ከአይቲቪ የተወሰደ ነው። Betting and it's hard to know what's going to happen to him. The Foreign Office Minister James Dudridge is attending the African Union summit in Ethiopia on Wednesday. Campaigners hope he will use the visit to secure Mr. Sager's release. የተባበሩት መንግስታት የሆሎኮስት ሰለባ የሆኑትን 6 ሚሊዮን ጁዎች አስታወሰ። ሆሎኮስት አሰቃቂ ድርጊት ነው ብለዋል የተባበሩት መንግስታት ሴክሬታሪ ባንኪሙን። ለ6 ሚሊዮን ጁዎች ጎን ለጎን ለተረሸኑት ሌሎች የተሰማቸውን ጥልቅ ሐዘን ገልጸዋል። የሆሎኮስትን ታሪክ የሚያቃልሉትና መረጃዎችን ማጣጣል የሚፈልጉትን አውግዘዋል። በዚህ አመት በኢራቅ ይዜድስ ማህበረሰቦች ላይ በሲሪያና በተለያዩ ቦታዎች የተፈጸመው ድርጊት ተመሳሳይነት እንዳለው ገልጸዋል። የሆሎኮስት ሰለባዎች የታሰቡት ጃንዋሪ 27 2016 ነው። ምስራቅ አውሮፓ ስራ ፈላጊ ስደተኞች በኖርዌይ የስራ ገበያ ላይ በርካታ ተጽዕኖ እየፈጠሩ ነው። የምስራቅ አውሮፓ ስራ ፈላጊ ስደተኞች በኖርዌይ የስራ ገበያ ላይ በርካታ ተጽዕኖ እየፈጠሩ ነው ሲል ፋፉ የተባለው የምርምር ተቋም አስታወቀ። የምስራቅ አውሮፓ ስደተኞች ወደ ኖርዌይ የሚመጡት በኢኮኖሚ ምክንያት ቢሆንም ሂደቱ ሶሻል ኔትወርክና ተቋማትን እየፈጠረ ነው። አብዛኞቹ ስራቸውን ሰርተው ይመለሳሉ። ይሁን እንጂ በቋሚነት ኖርዌይ ውስጥ የመኖር ዝንባሌ እየጨመረ ነው። የስራ ስደተኞች የኖርዌይን የቃጣሪዎች የስራ አቀጣጠርና የስራ ህይወት አደረጃጀት እየቀየረው ነው። ለቃጣሪዎች የመምረጥ እድልና ሰራተኞችን የበለጠ የመቆጣጠር እድል ሰጥቷቸዋል። የስራ ችሎታን ማዳበር ላይ ለውጥ አምጥቷል። የኖርዌይ የስራ ገበያ አመራር ላይ ለውጥ አምጥቷል። ይሁን እንጂ የስራ ስደተኞች በረጅም ጊዜ አገሪቷ ላይ የሚያመጡት ለውጥ አልታወቀም ሲል ፋፉ በድረ ገጹ ዘግቧል። ውጤቱ ከ10 አመት የዳሰሳ ጥናት በኋላ የተገኘ ሲሆን ይፋ የሆነው ግን 2015 ነው። የኖርዌይ መንግስት ሴክሬታሪ ቱና ስኮግን ኢትዮጵያን ጎበኙ።
ቱላስኮ ግን ጃንዋሪ 27 2016 አዲስ አበባ ገብቷል ሲል በኖርዌይ ልማት ፈንድ በድረ ገጹ ገለጸ። ኢትዮጵያ ታሪካዊ የድርቅ አደጋ ገጥሟታል። በሚቀጥሉት ወራት ከ15 ሚሊዮን ህዝብ በላይ ከፍተኛ የምግብ እጥረት ይገጥመዋል። የኖርዌይ መንግስት ሴክሬታሪ ኢትዮጵያን መጎብኘት ኖርዌይ ኢትዮጵያ ላይ ትኩረት ማድረጓን አመላካች ነው ሲሉ የኖርዌይ የልማት ፈንድ ኃላፊ ኬሪ ሄሌና አስታወቁ። ኢትዮጵያ በተደጋጋሚ በድርቅ አደጋ መጠቃቷን ጨምረው አብራርተዋል። ድርቁን በዘላቂነት ለመከላከል ኖርዌይ ቀጣይነት ባለው መልኩ መርዳት ብትችል ይመረጣል ሲሉ አብራርተዋል። ኢትዮጵያ መንግስት ስለ ረሃቡ የተዛባ መግለጫ እየሰጠ ነው። የዲፕሎማቲክ ኮሚኒቲ እንደሚሉት ከሆነ የኢትዮጵያ መንግስት መግለጫ እርዳታ ሰጪዎችን ግራ አጋብቷቸዋል። የኢትዮጵያ መንግስት ሁሉ ነገር በቁጥጥር ስር ነው፣ ምንም ችግር የለም የሚል መግለጫ በሰፊው እያሰራጨ ነው። የኢትዮጵያ መንግስት መግለጫ ከእርዳታ ሰጪ አገሮች ጋር የገባውን ስምምነት የሚጥስ ነው። ኢትዮጵያ በሁለት ዲጂት እያደገች ነው ሲባል መቆየቱ እርዳታ ሰጪዎች ረሃቡን በራሷ መቆጣጠር ትችላለች የሚል የተሳሳተ ግምት ሳያሳድርባቸው አልቀረም። መንግስት ሐቁን መናገር ይጠበቅበታል። ለዓለም አቀፍ ሚዲያዎች በሩን ክፍት ማድረግ አለበት። እንደ ሪፖርቶች ከሆነ 3 ሚሊዮን ልጆች ህፃናት ትምህርት ቤት መሄድ አቁመዋል። መምህራንም ትምህርት ቤቱን እየዘጉ ወደ ሌላ ቦታ እየሄዱ ነው። ኢትዮጵያውያን በኖርዌይ ለረሃብተኞች ገንዘብ እያሰባሰቡ ነው። አዲስ የቃል ኪዳን ታቦት የፈውስ አገልግሎት የተሰኘው በጎ አድራጊ ድርጅት ከኖርዌጂያን ቤተክርስቲያን ጋር በመተባበር የገንዘብ ማሰባሰብ ስራ እየተካሄደ ነው። ይህን አስመልክቶ ኢትዮ ኖርዌይ ራዲዮ ከአዲስ የቃል ኪዳን ታቦት የፈውስ አገልግሎት መስራችና ስራ አስኪያጅ ኮይዘሮ ዮሐንስ ጋር ቃለ ምልልስ አካሂዷል። ሐላፊዋ እንዳብራሩት የኢትዮጵያ ኮሚኒቲ በኖርዌይ የገንዘብ ማሰባሰብ ስራ ላይ ይሳተፋል። የተሰበሰበው ገንዘብ በቀጥታ ወደ ኖርዌጂያን ቤተክርስቲያን የባንክ አካውንት ከገባ በኋላ ቤተክርስቲያኗ ለተራቡት ታደርሳለች ብለዋል። ሙሉን ቃለ ምልልስ በድረ ገጻችን ይከታተሉ። ኢትዮ ኖርዌይ ቲቪ እና ራዲዮ ገንዘብ የማሰባሰቡ ስራ ላይ ለመሳተፍ ፈቃደኛነቱን አሳውቋል። የኖርዌይ ዋና የቴሌቪዥን አገልግሎት ኤንአርኮ ረሃቡን አስመልክቶ ዘግቧል። ስርጭቱ የተካሄደው ባለፈው ሳምንት ነው። ኢትዮጵያ በሙስና መስፈርት ከመቶ በላይ አገሮች በታች ሆነች። ትራንስፓረንሲ ኢንተርናሽናል ኮራፕሽን ኢንዴክስ 2015 እንደሚያሳየው ከ168 ሀገሮች ኢትዮጵያ 103ኛ ሆናለች። በመሆኑም ሙስና ከሰፈነባቸው ሀገሮች ውስጥ ተመድባለች። ዴንማርክ በአንደኛ ደረጃ ሙስና የሌለባት ሀገር ሆናለች። በሌላ በኩል ሰሜን ኮሪያ እና ሶማሊያ የመጨረሻውን መስመር በመያዝ በሙስና የታወቁ ሀገሮች ሆነዋል። በሙስና ከፍተኛ አፈጻጸም ወይም ቁጥጥር ያላቸው ሀገሮች ነጻ ፕረስ፣ የመንግስትን በጀት የማየት እና የመቆጣጠር እድል፣ ህዝቡ ገንዘቡ ከየት እንደመጣና ለምን እንደሚውል የማወቅ እድል፣ በባለስልጣናት ላይ የመተማመን ባህሪ፣ የህግ አገልግሎት ለድሃውና ለሀብታሙ እኩል አገልግሎት የሚሰጥ መሆኑን ያመለክታል ሲል ትራንስፓረንሲ ኢንተርናሽናል ገልጿል። የኮራፕሽን ኢንዴክሱ ይፋ የሆነው ባለፈው ሳምንት ነው። የወልቃይት ጠገዴ አማራ ነው ሲሉ ወልቃይቶች በድጋሚ አረጋገጡ። ወልቃይት ጠገዴ ማህበረሰብ ባሳለፋቸው መራራ ትግል ዘመናት እንደ ማንኛውም ትግል በተለያዩ የእድገት ደረጃዎች ውስጥ ማለፉ የግድ ነበር። ምንም እንኳን ትግላችን ከፊት ለፊት ከፍተኛና ወሳኝ የታሪክ ምዕራፍ የሚጠብቀው ቢሆንም በአሁኑ ሰዓት የህዝባችን ትግል ከፍተኛ የስኬት ደረጃ ላይ ይገኛል። ህዝባችን ላለፉት 37 ዓመታት በትግራይ ነጻ አውጪ ቡድን ከደረሰበት ፈርጀ ብዙ የዘር ማጽዳት፣ አካባቢውን በትግራይነት የመተካት የተቀረባበረ ወንጀል፣ የተረፉት ልጆችን በማሰባሰብና ወጣት የልጅ ልጆችን የትግሉ አካል በማድረግ
ለህልውናውና ለማንነቱ መጠበቅ ተከታታይ የሞት ሽረት ትግል የሚያደርግበት ቀውጢ ሰዓት ነው። የትግራይ ነጻ አውጪ ቡድን ላለፉት 25 ዓመታት የሀገሪቱን መንግስታዊ ስልጣን በመጠቀም አካባቢውን ከጋዜጠኞችና መንግስታዊ ካልሆኑ ምግባር አሰናይ ድርጅቶች እይታና እንቅስቃሴ ዝግ በማድረግ በወልቃይት ጠገዴ ማህበረሰብ ላይ ይፈጸም የነበረው የተቀናባበረ የዘር ማጥፋት ወንጀል በህወሓት ፍርፋሪ ባልተንበረከኩ ጽኑ ልጆቹ ያላሰለሰ ትግልና በኢትዮጵያ የቁርጥ ቀን ልጆች ሁለገብ ድጋፍ በኢትዮጵያ ህዝብና በመላው ዓለም እውቅና እያገኘና ያብዛኙ ጋዜጠኞች ዓለም አቀፍ ፍርድ ቤቶችና የሰብአዊ መብት ተሟጋች ድርጅቶች እንዲሁም ሌሎች በንቃት የሚከታተሉት ግንባር ቀደም ጉዳይ ለመሆን የቻለበት ወቅት ላይ ነን። ኢትዮጵያ ሀገራችንና ህዝቧን ያሸበረና እየዘረፈ የሚገኘው የትግራይ ነጻ አውጪ ቡድን ከስልጣን ለማስወገድ በሰላማዊም ሆነ ነፍጥ አንስተው የሚታገሉ ኢትዮጵያ የፖለቲካ ድርጅቶች በወልቃይት ጠገዴ ማህበረሰብ ላይ የደረሰበት ፈርጀ ብዙ የዘር ማጽዳትና አካባቢውን በትግራይነት የመተካት የተቀናባበረ ህወሓታዊ ወንጀል እውቅና የሰጡበትና ግንባር ቀደም የሚታገሉለት አጀንዳዎች በማድረግ በችግር አፈታቱ ዙሪያ ግልጽ የሆነ አቋም ያዙበት ወቅት ነው። በተለይም ከላይ የተዘረዘሩትን በተለያዩ መድረኮች ያስመዘገባቸውን የተለያዩ ድሎች በማስጠበቅ መላውን የጎንደርና የአማራ ህዝብ ከጎኑ በማሰለፍ ለሚታገሉትና ለሚታገሉበት የወልቃይት ጠገዴ የአማራ ማንነት ጥያቄ መመለስ ከምን ጊዜውም በላይ ቆርጦ የተነሳበት ወሳኝ የትግል ወቅት ነው ሲሉ አቶ አባይ መንግስቱ፣ አቶ ቻላቸው አባይና አቶ አበዩ በለው የተባሉ የማህበረሰቡ አባላት አስተዋወቁ። ማብራሪያው የተሰጠው ጃንዋሪ 29 2016 ነው። ሞረሽ ወገን የአማራ ድርጅት ኢትዮጵያውያንን የሚያቀራርብ አማራጭ ሐሳብ አቀረበ። ሞረሽ ወገን የአማራ ድርጅት አገራችን ኢትዮጵያ የገባችበትን አሳሳቢ ሁኔታ በመግለጽና ባስቸኳይ ቢወሰድ አደጋውን ሊያስወግድ ይችላል ብሎ ያመነበትን የመፍትሄ ሐሳብ በመጠቆም አማራጭ አቀርቧል። ለአፈጻጸም ይረዳ ዘንድም አስፈላጊ እርምጃዎችን በውል እየተጠኑ ተግባራዊ እንዲሆኑ ያሳስባል። ስምምነቱን የሚመራ ኮሚቴ ሊመሰረት የሚችል የጋራ መድረክ መፍጠር አንዱ ነው ይላል። ይህ መድረክ ካንድ ወር ባልበለጠ መጠራት ይኖርበታል። መድረኩ ኃላፊነት በወሰዱ ወይም በሚወስዱ ድርጅቶች አማካኝነት ይጠራል። ለመድረኩ እያንዳንዱ በኢትዮጵያ ጉዳይ ያገባናል የሚሉ የፖለቲካ፣ የሲቪክና የሙያ ማህበራት በአምስት ሰዎች ይወከላሉ። ታዋቂ ግለሰቦችና የሃይማኖት ድርጅቶች እያንዳንዳቸው በአንድ ሰው የሚወከሉ ይሆናሉ። የመድረኩ ኃላፊነትም ለቀረበው የአንድነት ጥሪ አዎንታዊ መልስ ለመስጠት የሚያስችል አስማሚ ኮሚቴ መመስረትና አስማሚ ኮሚቴው ሊያተኩርባቸው በሚገባቸው የመግቢያ ሰነዶች ይዘት ላይ ለመወሰን ይሆናል። የአስማሚ ኮሚቴው አባሎችና አመራረጥ የተዘጋጀው መድረክ በተገኙ አባሎች አማካኝነት በሚደረግ ውይይት ቁጥራቸው ከ15 እስከ 20 እንደሚሆን የኮሚቴ አባሎች የያዘ ኮሚቴ መመስረት። የኮሚቴው አባላቱም የሚከተሉትን አንዱን ወይም ከሁሉም በማቀላቀል መመስረት ይችላል። የኮሚቴው አባላት ይዘት በሁሉም ተስማሚዎች አመኔታና አክብሮት እየተቸራቸው ታዋቂ ኢትዮጵያውያን ግለሰቦች በኢትዮጵያ ካሉት ነገዶችና ጎሳዎች ከ500,000 ህዝብ በላይ ያላቸው የነገድና የጎሳ ተወካዮች ከኢትዮጵያ ታላላቅ ሃይማኖትና ታዋቂ አባቶች የቴክኒክና የሥራ ቡድኑ ስለማቋቋም ለሚቋቋሙ አስማሚ ኮሚቴ ሥራ መቃናትና መቀናጠፍ የሚያግዙ በሁሉም ተስማሚ ወገኖች ይሁንታ ያገኙ ወይም ከተስማሚ ወገኖች ተመጣጣኝ ውክልና ያላቸው የቴክኒክ የሥራ ቡድኖች መቋቋም አለባቸው። የነዚህ የሥራ ቡድኖች ተግባርና ኃላፊነት በግልጽ የሰፈረ ከአስማሚ ኮሚቴ ጋር ሊኖራቸው የሚችለው የሥራ ግንኙነት በማያሻማ መንገድ የተገለጸ መኖር
መሆን ይኖርበታል። የኮሚቴው የሥራ ጊዜና ያፈጻጸም ጉዳዮች አስማሚ ኮሚቴ በሥራ ላይ የሚቆይበት ጊዜ የተወሰነ መሆን ይኖርበታል። ኮሚቴው ዝርዝር የሥራ አፈጻጸም መመሪያዎችን ያዘጋጃል። ኮሚቴው ተሳታፊ ድርጅቶችንና ግለሰቦችን አመራረጥ መስፈርት ያዘጋጃል። የስምምነቱ ስነ ስርዓት የሚገዛበት ደንብና የአሰራር ቀደም ተከተል መመሪያዎች በኮሚቴው ይዘጋጃሉ። ትኩረት የሚጠይቁ ሌሎች ጉዳዮች፣ ተስማሚዎቹ ወገኖች ከስምምነት ከደረሱ በኋላ ማከናወን ያለባቸው አንኳር አንኳር አገራዊ ጉዳዮች ላይ ለይቶ ማስቀመጥ፣ ከወያኔ ውድቀት በኋላ ኢትዮጵያ ልትከተለው ስለሚገባ አስተዳደርና የፖለቲካ ስርዓት፣ በአገር አንድነት ከተስማሙ ወገኖች የቀረቡ ሐሳቦችን ማቀናጀት፣ ስምምነቱ የሚካሄድበት አገር ከተማና ጊዜ መወሰን፣ በመግባቢያ ሰነዱ የተስማሙ ድርጅቶችን፣ ቡድኖችን፣ ስብስቦችንና ማህበሮችን ማንነትና የሚወክሏቸውን ሰዎች ማንነት ለይቶ መመዝገብ፣ የስምምነቱ ሂደትና ውጤት የሚገለጽባቸውን ቋንቋዎች መወሰን፣ ስምምነቱ በሚገለጽባቸው ቋንቋዎች መካከል የትርጉም ልዩነት ቢከሰት በዋናነት የሚወሰደውን ቋንቋ ለይቶ መወሰን፣ አንድነት የሚፈጥሩ ቡድኖች የሚለያዩባቸው አቋሞች ቢኖሯቸው የሀገር አንድነት በተመለከተ የሚጋሯቸው እሴቶች ምን እንደሆኑ ተለይተው መቀመጥ ይኖርባቸዋል። በመስማሚያ ወይም መግባቢያ ሰነዱና በአሰራሩን ቅደም ተከተል ስምምነት ከተደረገ በኋላ ወደ ዋናው ጉዳይ ሲገባ ስምምነቱ በቀናና በታሰበው ጊዜ እንዲከናወን ተሳታፊዎች አሉኝ የሚሏቸውን የአቋም ጥያቄዎች በክብደታቸው ቅደም ተከተል መሰረት አስማሚ ኮሚቴ በሚወስነው ጊዜ ገደብ ውስጥ በጽሁፍ እንዲያቀርቡ ማድረግ ስራን ያቀላጥፋል። ከዚህ በተጨማሪ ስምምነቱ በእነዚህ ነጥቦች ዙሪያ ብቻ እንዲያተኩር መወሰን፣ በውይይቱ ወቅት ሰጥቶ ለመቀበል ሆነ ይህ ካልሆነ ብሎ አቋምን አጠንክሮ ለመጓዝ ይረዳል ሲል ሞረሽ ወገኔ የአማራ ድርጅት ጥሪውን አቀረበ። በተመሳሳይ አዲስቷ ኢትዮጵያ የጋራ ንቅናቄ ህዝብ ለህዝብ ውይይት ጠርቷል። ቪዥን ኢትዮጵያ ከፍተኛ ህዝባዊ ውይይት ጠርቷል። አዲስ ድምጽ የሚባል በአሜሪካን ሀገር የሚገኝ ራዲዮ የተለያዩ ድርጅቶችን ለማቀራረብ ፍላጎት እንዳለው አሳውቋል። አርበኞች ግንቦት ሰባት ለውይይት ሰው መመደቡን ቀደም ሲል በሊቀመንበሩ በፕሮፌሰር ብርሃኑ በኩል መግለጹ ይታወቃል። የኦሮሞ ነጻ አውጪ ድርጅት ኦነግ በዶክተር በያን በኩል ለውይይት ዝግጁ መሆኑን ገልጿል። በአጠቃላይ በርካታ ድርጅቶች አብሮ ለመስራት ለመደራደር ፈቃደኛነታቸውን በተለያየ ጊዜ ገልጸዋል። ኢትዮ ኖርዌይ ቲቪና ራዲዮ ከቱኒዚያ ችግር አፈታት ተምረን የራሳችንን ሞዴል እናውጣ ሲል በተደጋጋሚ ጥሪ አቅርቧል። የኖብል የሰላም ሽልማት አሸናፊ የሆነው የቱኒዚያ የአወያይ ቡድን አካሄድ ሞረሽ ወገኔ ካቀረበው ሀሳብ ጋር ተመሳሳይነት አለው። ኢትዮ ኖርዌይ ቲቪና ራዲዮ ከኖብል የሰላም ሽልማት ማዕከል ጋርና ከቱኒዚያዊ ፕሮፌሰር ጋር ቃለ ምልልስ አካሂዷል። ከሁለቱም የተገኘው መረጃ እንደሚያሳየው የቱኒዚያው አወያይ ቡድን ለኢትዮጵያ ችግር አፈታት ፍቱን መድኃኒት መሆኑን ነው። በተለያዩ ቦታዎች የተጀመሩትን የማቀራረብ ስራዎች ወደ አንድነት በማምጣት አብረው ሊሰሩ ይገባቸዋል። ኢትዮ ኖርዌይ ቲቪና ራዲዮ በየቦታው የተጀመሩትን የትብብር ሐሳቦች ለማቀራረብም ሆነ ሐሳቡን ለማንሸራሸር የበኩሉን ጥረት ያደርጋል። ተመልካቾቻችን፣ በዚህ ሳምንት የነበሩን ዜናዎች እነኚህ ነበሩ። በሚቀጥለው ሳምንት እንደዚሁ የተለያዩ ዜናዎችን ይዘን እንቀርባለን። እስከዚያው ከቀጣይ ፕሮግራሞቻችን ጋር መልካም ሳምንት። በዚህ አጋጣሚ የራዲዮ ፕሮግራም ዝግጅትም ስላለን ራዲዮናችንንም እንድትከታተሉ እንጋብዛለን። መልካም ቆይታ በድጋሚ እንመኛለን።